ክርስቶስ መድሃኒነ መፃ ወሃመ ወበ ህማማት ይሁ ነ መድኃኒታችን ክርስቶስ መጥቶ ሰው ሆኖ መከራ ተቀበለ በመከራውም አዳነን ለጥያቄዎቻችሁ መልስ በሚለው ዛሬ በርካቶች በህማማት ውስጥ ምንድን ነው እምጸልየው ውዳሴ ማርያም ይጸለያል ወይ ብላችሁ ለጠየቃችሁኝ መልስ እንዲሆን ነው በጸሎቱ ጉዳይ ብቻ ሳይሆን ስግደት ድንገት ዛሬ ቤተ ክርስቲያን መሄድ ያልቻለ ሰው ሁሉ እንዴት ነው መስገድ ያለበት በቤቱ ሆኖ በሚሰግድበት ጊዜ እንዴት ሆኖ ይሰግዳል የሚለውንም እንድንመለከት ነው እግዚአብሔር አምላካችን ከሰማይ የሰማይ አትወርዶ ከድንግል ማርያም ተወልዶ ያዳነን ክብርና ምስጋና አይግባው እንግዲህ ሰሙነ ህማማት ስርዓቱ ጸሎቱ ከሌላው ጊዜ ለየት ያለ ይሆናል በሰሙነ ህማማት ውስጥ የማይደረጉ ነገሮች ለምሳሌ ሐሙስ ስርዓተ ቅዳሴን የሰራበት ስጋውና ደሙ ሚስጥርን ያሳየበት ቀን ስለሆነ ሐሙስ ይቀደሳል ሐሙስም ሲቀደስ እንደ ሌላ ጊዜ ቅዳሴ ሳይሆን ከሌሎቹ ቅዳሴዎች ለየት ያለ ነው ካህናቱ ያውቁታል የሚቀደሰው በውስጡ የሚታለፉ ቀለሞች ይኖራሉ ለዛን ቀን ወይም ደግሞ የሚጨመሩ አይነት አሉ ያቀዳደሱ ስርዓት ሁሉ ነገሩ ህግና ስርዓት አለው በአጠቃላይ ሰሙነ ህማማት ውስጥ 5500 ዘመን በኃጢአት በጨለማ የነበርንበትን ስለምናስብ በዚህ ጊዜ ውስጥ ምንድነው መጸለይ ያለብኝ ብለው ሰዎች ይጠይቃሉ እንዳልኳችሁ ቅዳሴ አይቀደስባቸውም ከሐሙስ በስተቀረ ከዛ ውጪ መስቀል መሳለም የለም ምእመናን ሲገናኙ ሰላምታቸው እንደምታውቁት በአም ሆነው አምሃ በማቅረብ ዝቀ በማድረግ ባለ ሁኔታ ነው ህማማቱን ሁሉ ለምን ይሄ የሆነ ይሁዳም ከሁድ ከሰዓት ጀምሮ ጌታን ለማስያዝ ያስብ ስለነበር እነሱም ሊዙት ሊገሉት ያስቡ ስለነበረ ህማማቱን በምናስብባቸው በዚህ ጊዜ ውስጥ ሁሉ ይሁዳ በሰላምታ ጌታውን ስለሸጠ ከዚህ የተነሳ ስርዓቱ ተሰርቷል ስለዚህ በዚህ በህማማት ውስጥ የማናደርጋቸው የምናደርጋቸው ነገሮች ምን አይነት ስርዓቶች አሉ የሚል ነው በአጠቃላይ ግን ብዙ ሰዎች ውዳሴ ማርያም መጸለይ ይችላለ ወይ በዚህ ጊዜ ምልጸልይ ነው በዚህ ጊዜ እንደውም ጸሎት በጣም ብዙ የሚጸለይበት ነው እንዳልኳችሁ የሚቀረው ስርዓት ያልኳችሁ በቤተ ክርስቲያን በየዕለቱ የሚደረገው የሰባተነግ እሱ በህማማቱ ስለሚተካ ነው እንጂ ጸሎት እንደውም አብዝተን የምንጸልበት ስግደት አብዝተን የምንሰግድበት ጊዜ ነው ብዙ ሰዎች ግራ የሚገባቸው ውዳሴ ማርያም አይጸለይም የሚል ነው ውዳሴ ማርያም ይጸለያል እንደውም ህማማቱን በቤተ መቅደሱ ስርዓቱን ስናደርስ መጀመሪያ ገና ተሰብስበን ትእዛዝ አለች በተቀደሰች ቤተ ክርስቲያን ውስጥ በምንሰበሰብበት ጊዜ ለሊት በምንሰበሰብበት ነግህ ላይ በምንሰበሰበት ሰለስት በምንሰበሰብበት እያለ በየሰዓቱ የተከፋፈለ አለ በዛ ውስጥ ምንድን ነው የሚጸለየው ብላችሁ ካላችሁ ዳዊት ነው ዳዊት ይጸለያል ይከፋፈላል ከዛ እንደገና ደግሞ መሀል የነቢያት 1 አምስቱ የነቢያት ጸሎቶች አሉ እንደገና ደግሞ አምስቱ መሀል የሶሎሞን አለ እሱ ይጸለያል ውዳሴ ማርያም ይጸለያል ስለዚህ በሚጸለይበት ሰዓት እናንተ ግን እንደ ምእመንነታችሁ ምን ላድርግ ብላችሁ የተጨነቃችሁ ሰዎች ጸሎታችሁ ምን እንደሚሆን ልንገራችሁ አብዝቶ የሚጸለየው መዝሙረ ዳዊት ነው ብትችሉ በግዕዙ ካልቻላችሁ በአማርኛ እንደውም መዝሙረ ዳዊት በየቀኑ ራሱ 3030 ያህል ተከፋፍሎ 150 መዝሙር በየቀኑ ነው መጸለይ ያለበት ያንን ከስራ ብዛት የተነሳ ከአንዳንድ ሁኔታ የተነሳ ያልቻላችሁ ሰዎች ትኖራላችሁ ሲገባችሁ ታደርጉታላችሁ ስለዚህ አሁን ግን ዋናው በጣም የሚጸለየው ጸሎት አንዱ መዝሙረ ዳዊት ነው መዝሙረ ዳዊት በቀን በቤተ ክርስቲያን ውስጥ ሙሉ ይደገማል ሰኞ ላይ እንደዚህ ማክሰኞ ላይ ሮብ ላይ ሐሙስ ላይ እነዚህ ሁሉ መዝሙረ ዳዊት የሚደገምባቸው ዋናው ነገር ነው መዝሙረ ዳዊት ልክ ወደፊት የሚሆነውን የጌታን ነገር ስለሚያሳይ መዝሙረ ዳዊት አንዱ ትልቁ ጸሎት ነው ሁለተኛ ወንጌል ማንበብ ትችላላችሁ ወንጌል አራቱ ወንጌላውያት መጽሐፍ ቅዱሳችሁን ገልጣችሁ ማንበብ እሱ ራሱ ትልቁ ጸሎት ነው አንዱ ትልቁ ጸሎት ነው ሌላው ቅድም ያልኳችሁ የመሐሌ ነቢያት 15ቱንና መሐሌ ዘሶሎሞን በመጽሐፍ ቅዱስ ውስጥ ያሉት እሱ ትልቁ ጸሎት ነው ከዛ እንዳልኳችሁ ይሄ የነቢያቱ 15ቱ 16ቱም ነቢያት አበይት ነቢያት አራቱ ና ደቂቅ ነቢያት 12ቱ በአጠቃላይ የነቢያት መጽሐፍ እሱም በየውስጡ በየገብረ ማማቱ ገብቶ እየተመረጠ የሚጸለይ የሚነበብ ነው እሱም ይጸለያል ሌላ ውዳሴ ማርያም አይቀርም ውዳሴ ማርያም አይቀርም እንደውም ውዳሴ ማርያም ሙሉ ነው በየቀኑ የሚደገመው እንኳን ሊቀር በየቀኑ ከሰኞ ጀምሮ ያለው ይደገማል እስተ እሁድ እስተ አንቀጽ ጸብርሃን እርግጥ ነው ውዳሴ ማርያም የሰኞ ህማማት ላይ ለምሳሌ እስተ አርብ ድረስ ይደግምና ወደ የቀዳሚው ላይ ሲመጣ ደግሞ ወደ ማክሰኞ ላይ ያመጠዋል እሱ የራሱን የቻለ ስርዓት ነው ስለዚህ ውዳሴ ማርያም በየለቱ ቢያንስ ያልቻለ የለቷን ይጸልያል ከመዝሙረ ዳዊት ይጸልያል ከ15ቱ ከተወሰኑት ነቢያት ጸሎት ይጸልያል መሀል የዞ ሶሎሞንን ይጸልያል እንደገና ከነቢያት ከ16 ነቢያት ያለውን ይጸልያል እንደዚሁ እያለ ደግሞ ውዳሴ ማርያምን እስታንቀጽ ጸብርሃን ድረስ የሚችለውን ይጸልያል ስለዚህ ጸሎት ድንገት እንደዚህ ገድላት መልካ መልኮችን እነዚህን ለማድረግ እነዚህ ጸሎቶች ስለተወሰኑ በእነዚህ ጊዜዎች በይበልጥ ይሄ ስለሚጸለይ ስለዚህ ምእመናን ምልጸል ለምትሉ በተለይ እናንተ እኔ እንደው የሚታየኝን የራሴ እንደምነግራችሁ ካለው ሁኔታ አኳያ እንደው መዝሙረ ዳዊትና ውዳሴ ማርያምን ደግማችሁ ከነቢያት ደግማችሁ ወይም ወንጌል ደግማችሁ ሰምታችሁ ያንን ብታደርጉ አንዱ ትልቁ ነገር ነው እግዚአብሔር ይርዳችሁ በምረቱም በቸርነቱም ይጎብኛችሁ ሌላው ስግደት ነው ስግደት በትንሹ ብዙ ጊዜ ከአምስቱ ግዝት በዓላት የሚባሉ አሉ የአምስቱ ግዝት በዓላት እነሱን ራሱን ችሎ ነው ሌላ ጊዜ ነው የምነጋገረው ይሄ ግን ህማማት ውስጥ ቢያንስ ስንትልስ ገድ ብሎ ለሚያስብ ጤነኛ ለሆነ ሰው እንደው በትንሹ ነው ላችሁ በትንሹ በቀን ውስጥ ሁለትመቶ ስግደት ሊሰግድ ይችላል ስግደት ሊሰግድ ይችላል ለምሳሌ ልንገራችሁ ጠዋት ሶስት ሰዓት ላይ ቀን ስድስት ሰዓት ላይ ከሰዓት ዘጠኝ ሰዓት ላይ ማታ ደግሞ እንደዚሁ 11 ሰዓት ላይ ለምሳሌ ጸልዩ በን ተጽናዛት እየተባለ በቤተ መቅደስ ውስጥ ስርዓቱ ሲደረግ የዛን ጊዜ 41 ኪራ ላይ ሶ 41 ኪራ ላይ ስግደት ይሰገዳል በአንድ በኩል 20 በአንድ በኩል እየተደረገ ይሄንን አራት ጊዜ እንኳን እናድርገው ብንል 164 ጊዜ እንሰግዳለን ማለት ነው 64 ጊዜ የቻለ ከዛም በላይ ይሰግዳል ግን ይሄ ነው ያልቻለ ደግሞ እንደውም ህሙም የሆነ ሰው ከዚህ ሁሉ እግዚአብሔር ነጻ። يا رجال يا أهل كوالك زاهير. በደዌ ታሞ አልጋ ላይ ተኝቶ ቆመ ስገድልኝ አይለውም ኢየሱስ ክርስቶስ ምረቱን ለሁሉም ይላከልን ስለዚህ በትንሹ 164 ጊዜ 41 ጊዜ እንኳን አራት ጊዜ ብናደርገው ማለት ነው ይሄ እንግዲህ እግዚአብሔር ፍጹም ጤናውን ሰጥቶት በረከቱ ሰጥቶ የሚችል ሰው በመቅደሱ የሚሰበሰቡ ሁሉ በአንድ ላይ እያረፉ እያረፉ የሚያደርጉት ነው 41 ጊዜ 3 ሰዓት ላይ ክርስቶስን በፍርድ አደባባይ ያቀረቡበት 6 ሰዓት ላይ የሰቀሉበት 9 ሰዓት ላይ ነፍስ የወጣችበት 11 ሰዓት ላይ ወደ መቃብር የወረደበትን በማሰብ እንኳ አ1 41 ግርፋቱን በማሰብ 40 ነበር ግርፋቱ አትርፈው ስለገረፉት 1 41 ጊዜ ስግደት ይደረጋል ስለዚህ አራቷን ሰዓት ጠዋቷን 3 ሰዓት ከዛ ቀኑ 6 ሰዓት ቀትር ከዛ ደግሞ ከሰዓት የተባለው ተሰዓት 9 ሰዓት ከዛ ደግሞ የመቃብር ሰዓት ወይም የንዋም ሰዓት ወይም ማታ ላይ ደግሞ ያለውን እንኳ ብናደረግ 164 ይሆናል ከዛ ውጭ እንደገና በቤተክርስቲያን ስትሰበሰቡ በቤተክርስቲያን ሆናችሁ የምታስታውሱ ካላችሁ ለካሀይል እየተባለ ሁለት ጊዜ እንደገና በተባሪው በቀኝና በግራ የሚባላለ 12 ጊዜ እሱን ራሱ እንደው ዝም ብለን አምጥተን ወደ አራት አድርገን ብናመጣው እንኳን 48 ጊዜ ሊሆን ነው ስንወስደው ይሄ መላችሁ እንግዲህ እንዲገባችሁ ነው እንጂ ሙሉ ስርአቱን አደለም እየነገርኳችኋለሁ ለማንኛውም ምልጸልይ ምልስገድ ላላችሁ ሰዎች ስርአቱና ህጉ ይሄ ነው ዳዊት መድገም ውዳሴ ማርያም መድገም የነቢያትን ጸሎት የተባለውን በየለቱ የተወሰነውን መድገም ከ16 ነቢያት የተቻለውን እያወጡ ማንበብ መድገም መድገም ማለት ማንበብ ነው ማንበብ ነው ነው ግን በተመስጦ በስነ ስርዓት በጸሎት ነው ውዳሴ ማርያም ዋና ጸሎት ነው አንቀጽ ብርሃንም ይጨመራል ስለዚህ የየለቱን እየተደረገ በእንዲህ አይነት ሁኔታ ህማማትን ታሳልፋላችሁ ለዚህም ደግሞ እግዚአብሔር ይርዳችው ያለ ድካም ያለ ደዌ ያለ መከራ እግዚአብሔር ለትንሳኤ ብርሃን ያድርሰን በዓለማችን ላይ ያለውን ይህንንም መከራ ሁሉ ገፎ ይውሰድልን ስለዚህ እግዚአብሔር እሱ ከሰማይ ወረደ ከድንግል ተወለደ በሰላሳ ዘመኑ ተጠመቀ ሦስት ዓመት አስተምሮ ስለ መከራን ተቀበለ መጻ ውሃመ ወበህማማት ይሁ አዳነን መጣ ሰውም ሆኖ መከራን ተቀብሎ እኛን ልጆቹን በመከራው መከራችንን ወስዶ አዳንን እናቱ አትለየን አለምን ሰላም ያርግልን የልባችሁ ይፈጸምላችሁ ለትንሣኤ ወርሃን ያደርሰን አሜን